ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ደህና ቆያችሁኝ። ሰሞኑን ትንሽ ጠፋ ብዬ ነበር። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሰሞኑን በዓል ነው። እንኳን አደረሳችሁ፣ እንኳን ለፋሲካ በዓል፣ ለትንሳኤ በዓል አደረሳችሁ ማለት ፈልጋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ዳቦ ቆንጆ አምባሻ ጋግራለሁ። እሱን ከመጀመሪያው ጀምሮ አዘጋጃለሁኝ። ሊጡን በማሙካት ጀምራለሁኝ። የተጠቀምኩት 2 ኩባያ ዱቄት፣ ወተት፣ 1 እንቁላል በእርሾ ነው የቦካሁት። ማታ ላይ ነው ለጠዋት ያዘጋጀሁት። እንዲሁም 1 ፓኬቷን የዳቦ ማሻሻያ ተጠቅሜ በደንብ አድርጌ ሽት አድርጌ አቦካዋለሁ። ሁሉንም የተጠቀምኳቸውን ግብዓቶች መጀመሪያ ላይ በጽሁፍ አስቀምጬላችኋለሁ። ሽት አድርጌ አቦካና ከድኜ አስቀምጠዋለሁ። ለጠዋት በደንብ ኩፍ ብሎ ይጠብቀኛል። ለጠዋት ቁርስ ነው የማዘጋጀው። በሚቀጥለው ቀን ኩፍ ብሎ እንደዚህ በደንብ ኩፍ ብሏል። ከዛ ወደ መጋገሪያ ትሪው ላይ አደርገዋለሁ። ሊጡ ብዙ ስለሆነ 2 ቦታ አርጌ ነው አምባሻውን የምጋግረው። ለሁለት አካፍለዋለሁኝ። አንደኛውም በወረቀት በመጋገሪያ ወረቀት ላይ አድርጌ ነው የምጋግረው። አንደኛውም ደግሞ ዘይት ቀብቼ ትሪውን ፓትራውን ከዛ ዱቄት ነሰንስበታለሁ። ከዛ አያጣብቅም ከወረቀቱ፣ እንደውም እሱ የተሻለ ነው። ዘይት ቀብቶ ከዛ ዱቄት ከላይ ነስንሶ መጋገር ከወረቀቱ የተሻለ ሳያጣብቅ ወዲያው እንዲለቅ፣ ሲቀዘቅዝ ወዲያው ይለቃል። በዚህ መልኩ ዳቦውን ቅርጽ አውጣለታለሁ። ክብ አድርጌ በእጆቼን ውሃ ውስጥ ወይንም ዘይት ውስጥ እየነከርኩኝ ለዚህ የሚያምር ቅርጽ እንዲኖረው በጣቶቼ ቅርጽ አወጣለታለሁኝ። በጣም ቆንጆ ዳቦ ሆኖ ነው የሚበስለው። ከዛ የእንቁላል አስኳሉን ብቻ ቢጫውን ፓርት ብቻ አውጣና ከወተት ጋር ቀላቅዬ ከላይ ቆንጆ መልክ ጎልደን የሆነ መልክ እንዲኖር ያደርገዋል። አንድ ላይ አዋህጄ እንቁላሉንና ወተቱን እቀባዋለሁ። እንደምታዩት ቆንጆ ዳቦ ሆኖ በስሏል። ከዛ በመቀጠል ሁለተኛውንም ዳቦ በተመሳሳይ አስገብቼ አበስለዋለሁ። ከዛ ከላይ በደንብ እንዲያንጸባርቅ ቆንጆ መልክ እንዲኖረው ዘይት እቀባዋለሁ። በትኩስነቱ ልስልስም እንዲል ያደርገዋል። ቀጥሎ ደግሞ ቁርስ አዘጋጃለሁ። ቀለል ያለ ቁርስ ጎመን ቀቅዬ አዘጋጅቻለሁ። ቀቀልኩትን ጎመን ውሃውን በደንብ ጭምቅ አድርጌ እንደምታዩት በደቃቁ ከትፈዋለሁኝ። በደንብ ድቅቅ አድርጌ ከትፈዋለሁ። በመቀጠል መጥበሻ ላይ 2 ማንኪያ ቂቤ አደርጋለሁ። በአነስተኛ እሳት ነው ቂቤውን የማቀልጠው። 1 ማንኪያ ደግሞ የተፈጨ ኮሮሪማ አጨምርና በደቃቁ የተከተፈ ወይንም የተፈጨ ስጋ፣ ቀይ ስጋ አድርጌ ቶሎ ቶሎ አማስለዋለሁኝ። የተፈጨ ስጋ እንደምታውቁት ቶሎ ቶሎ ካልተማሰለ ይያያዛል፣ እንደዛው እንደተያያዘ ነው የሚቀርብን። ስለዚህ ከመብሰል በፊት እጄን ሳላቆም ቶሎ ቶሎ አማስለዋለሁኝ። 1 ራስ ሽንኩርት ደግሞ በደቃቁ ከትፍና አብሬ ጨምሬ አበስለዋለሁ። በዚህ መልኩ አንድ ላይ ቀላቅያ አበስለዋለሁ። እንዲሁም 1 ቃሪያ እሱንም በደቃቁ ክትፍ አድርጌ እጨምርበታለሁ። ልክ እንደ ዱለት ማለት ነው። በቀይ ስጋ ብቻ ሌላ የዱለት ግብአቶች አልጨመርኩበትም። በቀይ ስጋ ብቻ ነው የሰራሁት።
አንድ ማንኪያ ሚጥሚጣ እንዲሁም ጨው ጨምሬ አንድ ላይ ቀላቅዬ በዚህ መልኩ አብስየዋለሁኝ። ልጆቼ ይሄን በጣም ነው የሚወዱት። ቃሪያውም ሚጥሚጣውም ቂቤ ስላለው አያቃጥላቸውም፣ ይበላሉ። ጎመኑን ደግሞ በተመሳሳይ ቂቤ አርጌ እንዲሁም ኮሮሪማና ጨው አርጌ ጥብስ አድርገዋለሁ። ስለተቀቀለ ብዙ ሰዓት አላቆየውም፣ ቶሎ ነው ያወጣሁት ከእሳት ላይ። አይቡን ደግሞ ጣባው ላይ አርጌ ጨው ብቻ ጨምሬ አዋህደውና ከጎን አርገዋለሁኝ። ከዛም የተጠበሰውን ጎመን በጎን በኩል አርጌ እንደ አይነት አንድ ላይ አቀርበዋለሁ። አንድ ላይ መቀላቀልም ይቻላል ከአይቡ ጋር። እንደዚህ ሲሆን ግን ለአይነትም ያምራል፣ መልኩም ደስ ይላል ሲቀርብ። በመቀጠል ደግሞ ለቤቢ እሰራለሁ፣ ለቤቢ ምግብ እሰራለታለሁ። ቅድም ካበሰልኩት ስጋ ላይ ሚጥሚጣውንና ቃሪያውን ከመጨመሬ በፊት ቀንሼ ነበረ ከስጋው ላይ። ከዛ አንድ እንቁላል ጨምሬ እንደዚህ አዋህደውና እጋግረዋለሁ መጥበሻ ላይ ማለት ነው። መጥበሻውን ቀድሜ አግዬ ዘይት አድርጌበታለሁ። ከዛ በዚህ መልኩ አበስለዋለሁኝ። የታችኛው ሲበስል በሌላኛው ሳይድ ደግሞ ገልብጬ አበስለዋለሁኝ። የበሰለ ስጋ በእንቁላል ማለት ነው። ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት ላይክ ማድረግ እንዳረሱ፣ እንዲሁም ለመጀመሪያ ጊዜ የምትመለከቱኝ ወይንም ደግሞ ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ እንድታበረታቱኝ ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ መልካም ሳምንት።